በዓለም አቀፍ ደረጃ ታዋቂ የሆነውንና ፊናስ ፊሸር በመባል የሚታወቀውን የመረጃ በርባሪ በቁጥጥር ስር መዋሉን የስፔን ፖሊስ አስታውቋል። ፊናስ ፊሸር ሃክባክ በመባል በአብዛኛው የሚታወቅ ሲሆን ግለሰቡም ለወንጀል ክትትል የሚሆኑ ሶፍትዌሮችን በማምረትና ለሀገራት በመሸጥ የሚታወቁትን ጋማ ግሩፕ እና ሃኪንግ ቲም ካምፓኒዎችን መበርበሩን የተገለጸው። ከዚህ በተጨማሪም ሮቢን ሁድን በመበርበር 11,000 አሜሪካ ዶላር መመዝበሩም ነው የተገለጸው። ፖሊስም ሳላማንካ በተባለው የስፔን ከተማ ግብረ አበሮቹን እያሰሰ መሆኑ ተጠቁሟል።